ዛሬ ማሳያችሁ ጉትቻ እንዴት እንደምትሰሩ በቀላሉ እና ይሄን አቪላቢ ስቶፕ ትገዙታላችሁ እና ምንድነው የምታደርጉት? ይሄ በጣም ቀላል ነው። ይሄን እዚህ ላይ የሚፈረቀቅ ነገር አለው። ስትፈረቀቁት ይለቃልና ይሄ የተለያየ ነገር እንደዚህ መግዛት ትችላላችሁ። ይሄን ምንድነው የምታደርጉት? በጣም እንትን ስለሆነ መነጽር ያስፈልገኛል። ፈርቀቁት በዚህ አድርጋችሁ። ይሄ ቅንድባችሁን የምትነቅሉበት ነው። ይሄ ግን ቅንድቤ ስለማናቀር ሌላ ነገር እጠቀምበታለሁ። እንደዚህ አድርጌ ነው የምፈረቅቀው። ይሄን ሌላ ነገር እንትን መጠቀም ትችላላችሁ። የፀጉር ማስያዣ እና ይሄን እየተናታችሁ ቤት እንደሚሄድላችሁ ታታ እና ከፈለጋችሁ ሌላ ነገር ከስር መጨመር ከቻላችሁ ይሄኛው ሌላ ቀዳዳ ስላለው ይሄን ወደዚህ መልሳችሁ እንትን ትሉትና ይሄን ማጥበቅ አለባችሁ ሾልኮ እንዳወጣ እና በዚህ እንደዚህ አድርጋችሁ መጨቆን ትችላላችሁ። በዚህ ማጥበቅ ትችላላችሁ። እንደዚህ አድርጌ ነው ማጥበቀው። እነዚህ ላይ ጠብቅ ይችላል፣ ግን መጥበቁን ማየት አለባችሁ በደንብ። እንደዚህ አድርጋችሁ ነው የምታጠቁት። እንደዚህ አድርጋችሁ ማጥበቅ አለባችሁ። እነኛ ለጭንቅላታችሁ ጥሩ ነው፣ ደግሞ ደስ ይላል። ብቻ መስራት ሰራሁት ማለት። ሌላ ደግሞ ልጆች ያሏችሁ ይሄን አብራችኋቸው ብትሰሯቸው ደስ ይላቸዋል። አንድ ነገር መስራት ያስደስታል። እንደገና ደግሞ አንዳንዴ ይሰበርባቸዋል።
እዛ ሄዳችሁ የተለያዩ አይነት ነገር መግዛት ትችላላችሁ። ጌጣጌጥ ለመስራት ቲቪም እያያችሁ ማድረግ ትችላላችሁ። ዩቲዩብ ገብታችሁ የሆነ ነገር ስታዩ መስራት ትችላላችሁ። ለአእምሯችሁም ጥሩ ነው። እንደገና ደግሞ ራሳችሁ በምትፈልጉት መንገድ መስራት ትችላላችሁ። አንዳንዴ ጌጣጌጦች ጥሩ ሆነው ግን አንዳንድ ቦታ ላይ ማምራችሁ ከሆነ ገዝታችሁ እነሱን ደግሞ ማስተካከል ትችላላችሁ እና እንደዚህ አይነቱን ነገሮች መስራት ለአእምሯችሁም ጥሩ ነው። እንደገና ደግሞ ራሳችሁ የሰራችሁት ነገር ያስደስታል።